የኒነት በሽታ በሀገራችን እጅግ እየተስፋፋ የሰውን ህይወት ሳይታሰብ እየቀጠፉ ከሚገኙ ወራሽኞች መካከል አንዱ ሲሆን ትዕቢት በተባለ ህዋስ አማካኝነት በሺዎች የሚቆጠሩ ዜጎችን ለህልፈት አዳርጓል የኔነት በሽታ ከስሙ እንደምንረዳው ከመጠን ያለፈ ራስ ወዳድነትና የመወደድ እንዲሁም የመከበር ጥማትን ያዘለ የበሽታ አይነት ሲሆን የበሽታው ዋና ዋና ምልክቶችም አላግባብ ምርመራንና በቃል መዋጋትን የሚናፍቁ ቅናትና ክርክር የሚታይባቸው ስድብና ክፉ ሀሳብ እርስ በእርስ መናደድና ጥላቻ አይነት ምልክት ያሳያሉ አምሯቸው ለጠፋባቸው እውነትንም በተቀሙ እግዚአብሔርንም መምሰል ማትረፊያ የሚሆን ከመሰላቸው እንዲህ አይነቱን ምልክት ከሚያሳዩ ሰዎች በአዋቂ እርምጃ ይኸውም በጠቢብ እርምጃ ልክ እንዳይነካኩ ርቀቱን ይጠብቁ የበሽታው መተላለፊያ መንገዶች የትዕቢት ህዋስ በደሙ ከተገኘበት ተጠቂ ወደ ጤነኛው ሰው ጥንቃቄ በጎደለው አካላዊም ሆነ ሀሳባዊ ግንኙነት የልብ ንጽህናውን ባለመጠበቅ ምልክቶቹም ከሚታይበት ተጠቂ ላይ የመቅናት ችግርና ሌሎች የሀሳብና የክፋት ትስስር መኖር ይጠቀሱበታል በሽታው ሀሳብን ከማቆሸሽና እይታን ከማበላሸት አልፎ ወደ ካንሰርነት ሲቀየር ደግሞ ለሞት የሚያደርሱ በመሆናቸው ወደ ከፍተኛ ደረጃ ሳይደርሱ በፊት ቅድመ መከላከል ዘመቻ ይኸውም የቅንነት ክትባት መውሰድ ብሎም ምልክቶቹ መታየት ሲጀምሩም ሆነ ምልክቶቹ ሳይታዩ በፊት ተንኮል የሌለበትን የቃሉን ወተት በመጠጣት በሽታውን ይከላከሉ ታዲያ በድንገት በሰውነቱ ላይ ምልክቶችን ሲያስተውሉ ሳይደናገጡ በአቅራቢያ ወዳለ ወደ አምላኩ እግዚአብሔር የጸሎት ጥሪውን በማሰማት አስፈላጊውን የህክምና እርዳታ ለማግኘት አንደኛ ጢሞቴዎስ 645 በማስቀደም ኤ ብለው ይላኩ መንፈሳዊ ወረሽኝን ለመከላከል ቀዳሚ ይሁኑ ጎስፕል ህል ሴንተር ፎር